est allé sous Siron, ça a été tout petit, la carte de la Catama, les arrivées de la programme, les arrivées de la chaîne de l'examen de la carte de la semaine. የሐዋርያ ሥራ መጽሐፍ ምዕራፍ 3 ቁጥር 11 ያለውን ሐሳብ ሁላችንም ማውጣት እናነባለን። ሐዋርያ ሥራ መጽሐፍ ምዕራፍ 3 ቁጥር 11 ላይ የተፈወሰው ለማይ ከጴጥሮስ ዮሐንስ ጋር ጥብቅ ብሎ አብሯቸው ሳለ ሕዝቡ ሁሉ በመከረም እነሱ ለነበሩበት የሰለሞን መመላለሻ ወደ ተባለው ስፍራ እየሮጡ ወጡ። ጴጥሮስን ባየ ጊዜ እንዲያላቸው እስራኤል ሕዝብ ሆይ በዚህ ምን ለምን ተደነቃችሁ? ደግሞስ በእኛ ኃይል ወይ በእኛ ጽድቅ ይህ ሰው ድሮ እንዲመላለስ እንዳደረግነው በመምጣት ለምን ወደ እኛ አተኮራችሁ? ተመለከታችሁ የአባቶቻችሁ አምላክ የአብርሃም የኢሳቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው በፈለገ እናንተ በእርሱ ፋንታ ካዳችሁት፣ ቅዱስንም ጻድቁንም ካዳችሁ፣ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁት፣ እግዚአብሔር ግን ከሙታን አስነሳው። እኛ ለዚህ መስከረዎች ነንና የምታዩት የምታውቁት ሰው የበረታው በኢየሱስ ስም በማመን ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስም በእርሱ አማካኝነት የሚገኝ እምነት ነው። አሁንም ወንድሞቼ ሆይ እናንተ ይሄንን ያደረጋችሁት እንደ አለቆች ሁሉ ባለማወቅ እንደሆነ አውቃለሁ። እግዚአብሔር ግን የእርሱ የሆነውን ክርስቶስን መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተነገረውን ፈጽሟል። እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ። ከጌታ ዘንድ የመታደስ ዘመን ይመጣላችኋል። ደግሞ አስቀድሞ ለእናንተ የተመደበውን ክርስቶስ ኢየሱስ ይልክላችኋል። እግዚአብሔር ማስቀደሙ በቅዱሳን ነቢያት አፍ እንደተናገረው ሁሉን ነገር ወደሚያደስበት ዘመን ድረስ እርሱ በሰማይ ይቆይ ዘንድ ገባዋል። ጸልይ። እናመሰግናለን ጌታ ሆይ፣ አንተ በዚህ ሰዓት ስላለ በመካከላችን ስላለ ክብርና ምስጋና ላንተ ይሁን። ጌታ ሆይ በዚህ ቦታ ላይ አንተን ልናነግሳለን። ኢየሱስ ዛሬ ምን ጸልያለን በዚህ መካከል ውስጥ ጌታ ሆይ አንተን እግዚአብሔር አምላክ የፈልጋ የመጣሽ ነፍስ አንተን እንድትገናኛት በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ በመካከላችን ክብርህ ይገለጥ፣ መንፈስህ ይገለጥ፣ አዲስ ነገር በመካከላችን አድርግ። ስለ ሁሉ ተባረክ በኢየሱስ ስም። ቴዲ ትንሽ ድምጹን ትጨምርልኝ። መቼስ ይሄ የሐዋርያት ሥራ መጽሐፍ ምዕራፍ 3ን ሁላችንም በብዙ ነገር ተናግረውናል፣ አንብበናል። የዚህ ታሪክ መነሻ በተለይ ጴጥሮስ ይህንን ሐሳብ እንዲናገር ያደረገው ምዕራፍ 3 ላይ ያለ ሐሳብ ቁጥር 1 ላይ ነው። ትዝ ካላችሁ አንድ ቀን ጴጥሮስ ዮሐንስ በጸሎት ጊዜ ይሁን ከቀኑ 9 ሰዓት ላይ ወደ ቤተ መቅደስ የሚል ቃል አለ እና ወጡ እና በቤተ መቅደስ አካባቢ የወጡ ሳለ ወደ ቤተ መቅደስ ከሚገቡ ሰዎች ምጽዋት እንዲለምን ሰዎችን በእየለቱ ተሸክመው ወብ በተባለው የቤተ መቅደስ መግቢያ በር የሚያስቀምጡት አንድ ከተወለደ ጀምሮ ሽባ የሆነ ሰው ነበር ይላል። እና እነዚህ ሰዎች ለክርስቶስ መጥቶ መንፈስ ካገኙ በኋላ አሁንም ወደ ቤተ መቅደስ እና ጸሎትን ለማድረግ ሲንቀሳቀሱ ተመለከተ። በዛ ቤተ መቅደስ አካባቢ ደግሞ ቤተሰቦቹ ሁሉ ጊዜ ይዘውት የሚመጡት ሽባ የሆነ ከልጅነቱ ጀምሮ ይለዋል መጽሐፍ ሲናገር ሽባ የነበረ ሰው ነበር። እና መተዳደሪያው
ويم دم منور يا هلو مسقات نيت أيك أنا نورون هلو من يالو هي شبا يقف في هون السوون سلزي هي سو تكم توال هي سو تيني توال بيتسوو شو every single day يزاو تيمت علو يسكم متوال كذا يهي دالو ساعاتو دمو سيمش متو دمو هي نن شبا يهونو سو متو من يدرجو تال يوصلو تال نا هو تتكلا الله هلو بزي زوريان برا يمي ذورو نسال طوات هم تتو ياسكم متوتال نسال كزار هم تتو ياسكم متوتال نا نورو هلو تتكلا الله متدادر يا هلو وغنو چه هوي بلمنا يهو نساونو سلازي يمي جن يبثنمو بيت مقرس حقبابي دجلينو كالي جنة تجمرو شبا ينبرا سو أنا لو مجلس بيت سبوتشو يا مجلس تصفى ميقرط من غيره ميمسلال كزيو حالا هي وطات هي لج كزيو حالا يهونه نغير متو بهيوتو مكاكلي نيان يميتقمن يهونال بلو حساب بهيوتاچو مكاكلي يطفاباچو سوش ناتشو مكنياتوم افري كل غزي يامطو هينن وطات زابوتال ياسقمطوتال ግን በጣም የሚገርማችሁ ነገር በብዛት አንዳንድ ጊዜ እንደዚህ ይሆናል ሰዎች ጊዜያቶች ሊያስቆጥሩ ይችላሉ ዘመናት ሊያስቆጥሩ ይችላሉ አንዳንድ ጊዜ በእግዚአብሔር የተወሰኑ ቀናቶች ደግሞ በህይወታችን መካከላል በእግዚአብሔር የተወሰኑ ቀናቶች እግዚአብሔር ሊያደርግባቸው የሚፈልጋቸው ቀናቶች አንዳንድ ጊዜ በህይወታችን መካከል ሊፈጠሩ ይችላሉ እና ይሄን ሰው አምጥተው ታስቀምጠውት ባሉበት ሰዓት ላይ ጴጥሮስና ዮሐንስ ደግሞ ለጸሎት ደግሞ በወደ ቤተ መቅደስ ሲጓዙ እነ ጴጥሮስና ይሄ ልጅ አብረው ምን አደረጉ ተገናኙ ስለዚህ ይሄ ሰው ልክ ቤተ መቅደስ ሰዎች ሊገቡ ሲሉ ይጠይቃል ናም ይፈልገው ነገር ይጠይቃል እባክካችሁ ካላችሁ የምትሰጡት የምትሰጡኝ ነገር ካላችሁ ብሎ ይጠይቃቸዋል ሰው ያለውን በአቅሙ ልክ ለዚህ ህባ ለሆነ ወጣት የሚያስፈልገው ነገር ሁሉ ምን ይሉታል ይሰጡታል ስለዚህ ይሄንን ወጣት ልክ አስቀምጣውት ነጴጥሮስ ወደ ቤተ መቅደስ አከባቢ ላይ ይወጡ ይያሉ ወጣቱና ነጴጥሮስ አብረው ተገናኙ ከዛ በኋላ እንደዚህ አሉ እርሱም ጴጥሮስ ዮሐንስ ወደ ቤተ መቅደስ ሲገቡ አይቶ ምጽዋት ለመናቸው ይላል እና ጠየቃቸው የሆነ ነገር እንዲያደርግላቸው ፈለገ እና ጠየቃቸው ባካችሁ ስጡኝ እና ኑሮን የማሸነፈበትን ነገር ስጡኝ በልቼ የማድርበትን ነገር ስጡኝ ብሎ እጁን ዘርግቶ ወደነ ጴጥሮስ መጽሐፍ ሲናገር ምጽዋት ለመናቸው ይላል ባካችሁ ስጡኝ በዚ ኑሮ ነው ህይወቴ የተቀኘው በዚ ኑሮ ነው ህይወቴ ውስጥ በዚ እንቅስቃሴ ውስጥ ያለው ባካችሁ ፍራንክ ስጡኝ ብሎ ጠየቃቸው ቁጥር 5 እንደዚህ ይላል ቁጥር 4 ጴጥሮስም ከዮሐንስ ጋር ወደ እርሱ ትኩር ብለው ተመለከቱት ይላል እና ምጽዋት ለጠየቃቸው ሰው ምጽዋት ለለመናቸው ሰው ያደረጉት ነገር ወይንም ደግሞ የሰሩት ነገር ይሄን ምጽዋት የሚጠይቀውን ሰው ትኩር ብለው ምን አደረጉ ይላል መጽሐፍ ተመለከቱ እና እንደዚህ ያላቸው ሰው ይሆን ከነርሱ ጋራ አንድ ነገር ለማግኘት አስቦ በትኩረትም ተመለከታቸው ይላል አይ እንደዚህ ሰዎች እኔን ተኩር ብለው የተመለከቱኝ አንድ የሆነ ነገር ሊያስደንቁኝ የሆነ በቃ ጥቅም ያለውን ነገር ለተወሰነ ጊዜ የምቀለበበትን ነገር ሊሰጠኝ ነው ብሎ ይሄ ሽባ የሆነ ሰው በደንብ እሱን ተኩር ብሎ ተመለከታቸው ይላል አይነት ሰዎች የሚያልፉ ሰዎች አይደሉም እነዚህ ሰዎች አስበውኛል ለሰዎች በቃ በእነሱ የሆነ አንድ ነገር ማገኘው ነገር አለ ብሎ እሱ ተኩር ብሎ ተመለከታቸው ይላል ጴጥሮስ ግን እዚህ ጋር ነው ታሪኩና ታሪክ ተቀየረ
نانا سوية ميلا ملاتشو متسوات نو سوية ميت ايك اتشو يهونا نگر بهي واتشو مكاكل انديادر قلتني فلقو كن بيتروس كن تكر بلو تملكتنا بر ورق يلنو هون عندك انيا متسوات نوار المتفلقوها ننسات انو من المتفلقوها دلاو اهون قنا له انيا برم ورق ميلنو مالوت مقنياتو ميمس لنيال مجيس عقل جاوا تشمنا تشوف بجس يهونا نجراس كم تاوي هدي تشلالو جن لسه زلك إتاوي وينهم دمو يا نجر عيدل لسه زلك إتاوي كس النسو يا جن يطن نجر لسه ليستوى وقتني فلقوت تاريخون ديك أير كزيبو تاي مياس نساو نجر كزيبو تاج ألمان يميا برا نجر كسوتش مزوات يت أبكر زمن وركميج أرس نجر وشون يميك أجر بيت النجر ليادر قلت فلكم سلازي برم وركم يلنا مالوت يلنا كان عندي يلنا النجر نسد هذا مالوت يسوس لزال عالم جيتان إيه من الدرجة قطر مرافع سرند لي قطر سرند لي يعني ببكون حاسب اللي تزولين سلام فلكم من دنو نجرو زيادة كبابي لي نسي درجي توشي تفترض يهزبو قررتا يهزبو مدنك يامت او نجر من دنو لا تاريكو زيادة الله حساب يلنا قراند نجر انسد حالنا نجرهن يميك اير نجر انسد عنتن كلبت نجر يمياس نسا نجر انسد حال عصبوت ايسو بيت المقدس لما قباتي فلقال قبتو لما ملكني فلقال يكزيابيرن حساب كسوش قار قبتو لما ملكني فلقال هقو قهن ياسقد دوال مقبات حيشلم شباس الهون سلازي سوش بيت المقدس قبتو عملكو يهوي بلو تناغرو جو عملكو دس بلواتشو سيوت هولي جزي يعني استرعي مجينو يعني صدري مجينو مجينو أنيس الناس وش قبابي يه يذلل كون عملاكين عمل كي موت أو يمي الحساب بوسطه مين ملال لسبت آتي هون السو سلازي عندنا قرنسات قابلنا لوت وقالوا تشيغوي لسو ليج قنزب عدل المفتي لسو ليج أوقات عدل لسه ولي برا دلهم مفتيه لسه مفتيه يسوسنا يسوسنا وقالوا شو هو يسوس يمايمل لسه يا جيل يسوس يمايمل لسه أنا نجزيهم سو سلام يفلقان سو دستا يفلقان سو تدلعت له منور يفلقان سو يفلقان بطرو غبطو موطات يفلقان سو وغنوتي لنزي كله مفتيو يسوس وغنوتي يسوس يليلبت تدار يسوس يليلبت سرا يسوس يليلبت اياندندو انكسقاسيه كله وغنوتي هوي بزوم بنا نباتشو مزعفتو اتشالو نا سوش غنزب نوراتشو ام ميلينر خونو جن يا غنزباتشو يا ورقاتشو يا علمازاتشو وغلو تشي هوي لنسو دستان يساتاتشو بنا يچلم لنسو سلام يساتاتشو يچلم لنسو ارفتاي يساتاتشو يچلم سلزي نوانا دي سوش اساتشو عالف كاچن كتا عالفلقن بلو راساتشو سياتفو منا لك عالم ارتفيشالي هنا دستاني اللات مالت ارتفيشالي هنا سلامني اللات مالت سلازي تاريكو ديك اير سلفلقو نزي سواج لونو عندي من ستان اقر اللالوت السم من دزي على جوز بأيسوس كريستوس تنسلنا امال عالسا يسوس ديتان وقالوتشي هوي بمعنى أتشوه من أقر لي إيهن سمك زيابي راك بروتال ببشي تالي بطلوت إيهن سمك زيابي راك بروتال
بتلعيت بموت بتلوت إنس من بلوت الأكبروت موت يزوج زندال شالم لو ميلو بق إخيار يا كبروس إنس منو ليلا دلهم من سات حالوت يسوع سنن سات حالنا حالوت أرست يا أمين يسوع سنن سات حالنا حالوت إنس مسي ساتوت وقالوا شيء مسأس ناجر نزيلا كورشوم شوميتوم سألنا كله ولا بهولة تجرو تقوم بأن قرار المولو عدر رجوع زيابير من إلى المسافة إن النت ستميل أركب الله يسوع يهون وقالوا شيء كم عشونة إن النت هذا اللهم قدولو يهونا نجرون فوس هذا اللهم مسافة ناجر مولو إن النت لك يسوع مولو إن النت لو بيسدد لك يسوس تستانو لك يسوس وغنوتشي وي تاريخ لك ميكاير املاكنو لك يسوس لمنان ميستل املاكنو ارا كبر لي يسوس يهون مولودينا ستو يوتاچن طغابلن كلاتشو ادل ست اغينتاچو مالت بتفلقو ماورات بتفلقو متلوت نغرا ህይወታችሁ እግዚአብሔር ክርስቶስ እንዴት አድርጎ መቶ ጤና አያችሁ ጤና የሌለን ሰዎች ነበር አያችሁ እግዚአብሔር ሲመለከተን የቁጣ ልጆች ማለት የኩነኔ ልጆች እና እግዚአብሔር እኛን ሲመለከተን ምክንያቱም እግዚአብሔር አድርግ ያል አታድርግ የተባለው ነገር በማድረጉ እግዚአብሔር ያዘነብን ሰዎች ነው አዳም ብቻ አይደለም ምን ሆነ እጭ ነው እኛ በአዳም ውስጥም ስለነበር ቀደም ያነበበው ነው نا ببدلاتنا بحطياتنا ሁላችንም ይላል ሞታን ነበራችሁ የልቦናችሁና የሰጋችሁን ፈቃድ ያደረጋችሁ በዚህ ዓለም አለቃ ፈቃድ እና ተመላለሱ ነበር እና የልቦናችን የሰጋችን ፈቃድ እምናደርግ ሰዎች ነበር ገነ መጻፍት እንዲላል የእግዚአብሔር ጽድቅ ሆነን እንድንጠራ ይላል ኃጢአት ያላወቀውን እርሱ ስለኛ እስቲ አንድ ሰው አሜን ኃጢአት አደረገው የእግዚአብሔር ጽድቅ ሆነን እንድንጠራ ማለት እኛ እኮ እንድንጠራ የሚያስገድድ እኮ ስብዕና የለም እኛ እኮ በእግዚአብሔር ፊት እኮ ጻድቅ ተብለን ልንጠራ ያለ ስብዕና የለም ግን የእግዚአብሔር ጽድቅ ሆነን እንድንጠራ ኃጢአት ያላወቀውን የእኛን ኃጢአት እስቲ አሜን ኃጢአት አደረገ ለምን ጻድቆች እንደሆነ ስለዚህ ይሄን ሰው ታሪኩን ሊቀይር እግዚአብሔር ስለፈለገ እነ ጴጥሮስ ላከላቸው መጻፍት እንዲላል تفوس إلان تفوس قرشم جمو برتا زلوم قد بلوكم مرامد جمّر إلان إرمجا ياتا سونا بر إرمجا يلي لو سونا بر ببزونا دري تغو دايهون سونا شباين بر سونا إكزيابير تاريكون سيك أير اللت الرامد إنشال استيامين يتاسر بتن سنسلت إكزيابير فد ዛሬ ነግራችኋለሁ በተለያየ ጥያቄ ውስጥ ያላችሁ የታሰረ ማንነት አላችሁ እግዚአብሔር ከዚህ ነገር ላይ መቼ ነው ማን ይፈተኛል የምትሉ ሰዎች ካላችሁ ግዴላችሁ የኢየሱስም ጤናን ይሰጣል የኢየሱስም ፈውስን ያመጣል የኢየሱስም ታሪክን ይቀይራል ክብር ለጌታ ለኢየሱስ ይሁን ጤና ሰጥቷል እንግዲያውስ ከዚህ በኋላ ነው ነገሩ እንደዚህ ይላል ሁሉ ተገረሙ ይላል ሁሉ ተደነቁ ይላል ሁሉ በጣም ስለተገረሙ ሊያዩ መጡ ይላል አንዳንድ ጊዜ ታምራቶች አንዳንድ ጊዜ ፈውሶች አንዳንድ ጊዜ ድንቅ ነገሮች ወገኖቼ ወይ እኛ ሊያስተዋውቁን አይደለም ኢየሱስን እስቲ አሜን ቁጥር 11 ላይ እንደዚህ ይላል ፈውሱ ከጴጥሮስና ከዮሐንስ የተፈወሰው ለማኝ ከጴጥሮስና ዮሐንስ ጋር ጥብቅ ብሎ አብራቸው ሳለ ህዝብ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተፋለው ስፍራ እየሮጡ መጡ ይላል እት ሊድን ቻለ እት ታሪኩ ሊነገር ቻለ እንዴት
سلام أغنية أني ترفت أغنية أني تدست أوسط المولى بلو تدنقوا يبرروا عياتو عندنا نجزي مدركو تشاتشن يهونا ملكة نجزي هبير سيادرك بزاوس بتعم تبعني سووش موني كبانا عوني يالله شو أبي تكرك يا ساتاو راسوني يستاو وكش نيالله شو سووش راساتوني يستاو وكوني يالله بيتروس جن وجنو تشوي يتهت أكمل لك قرب الأوسيمة قلت عند زيادر رجاتو يسوس جيتان بيتروس عند زيادر አሁን ይሄም ያያችሁት ነገር አለ በእኛ ጽድቅ ተገኝቶ አይደለም አለ በእኛ ቅድስና ተገኝቶ አይደለም አለ እኛ በእኛ ምንም የሆነ ነገር አይደለም አለ እግዚአብሔር ልጁን ያከብር ዘንድ ኢየሱስ ክርስቶስ ለዘላለም ጌታ ነው የሰብከት የርስ የህይወት መንገድ ጽድቃችን አይደለም ይሄን ነገር ያመጣነው በህይወታችን መካከለ ላይ نجر عدل بلو بيتروس نزيل القطرة سرورة تري بيتروس مين باي يجيزين دي علاجو يسرائيل هزبوي بزيلا من تبدنك علاجو دقمون بأني هايل وين بأني هاتك إيساو دنون دي ملالس اندادر رغنو بمقر لمر ودنيا تكوراجو تملك كتاجو يا أباتو تشاجو عملاك يا أبراهام يا إيساك يا عقوب عملاك بلاتيناون إيسوس من عدر رغو እናንተ አባቶቻችን አብርሃም የምትሉት ይስሐቅ የምትሉት ያዕቆብ የምትሉት እሱን የሱን አምላክ የነሱን አምላክ ክርስቶስን እግዚአብሔር በመካከላቸው ምን አደረገው አገበረ እስቲ አሜን አገበረ በመካከላቸው ይሄ ያባቶች አባት አብርሃም ብላችሁ የምትጠሩት ይስሐቅ የኛ ነው ብላችሁ የምትጠሩት ያዕቆብ የኛ ቤተ መቅደሱ የኛ ነው ብላችሁ የምትጠሩት እሱ ብላችሁ የምትጠሩት መሲ ይመጣልናል ብላችሁ ዘዳግም ምዕራፍ 18 ቁጥር 4 መታነቦት እሱን እግዚአብሔር በመካከላችሁ አረ ያድናል ኢየሱስ በመካከላችሁ ምን አደረገው አከበረው ايه متايت فوساو نو نو ينيا سرا ادلم ايه متايت تامراتاو ينيا سرا ادلم ايه شباون ما زللاو ينيا سرا ادلم اغزابيل ليجون سيال لي اكبر سلافل بلو اندزي يال نانت كن قال ابراهام بلاچو يساق بلاچو ياكو اسونو اكبرو قال نانت كن ايه يا ابراهام املاك يهونو يا يساق املاك يهونو لا يا يعقوب املاك يهونو اسو نانتا گ اندي موت اسالفاچو اتاچوت ياوم اندزي علاچو ومبديون يفتالن يسوسن منبللن علاچو سقالن ياوم لعذاب لبيلاطوس اسالفاچو ست አብርሃም ብላችሁ የምትጠሩትና እናንተ ግን እሱ እንኳን ጲላጦስ ሊፈታው ይሄ ሰው ኃጢአት አላየውበትም እኔ እንደኔ ገርፍ የለቀዋለሁ ብሎ እየመሰከረ ያለ ኖ ኖ በዚህ ፋሲካ ለትፈታልን የሚገባ ጉዳይ አንድ ነው እሱም አንወለንጀ ወንጀለኛል እሱ ነው የምትፈታል በርባንን ትፈታልናል ይሄን ሰው ግን ምን ትለልናል ፕሮሚስ ኪዳን ስንት ተፈታልናል ይሄን ግን ምን በል አሰግደት ለካ ያሰግዳችሁት የገደላችሁት እናንተ ያብርሃም ብላችሁ የምትጠሩትን እሱ ነው ለካ የገደ አሳልፋችሁ የሰጣችሁት ለይስሐቅ ብላችሁ የምትጠሩትን እሱ ነው አሳልፋችሁ እናንተ በእርሱ ፊት ካዳችሁት የአብርሃምን አምላክ ካዳችሁት የይስሐቅን አምላክ ካዳችሁት ቅዱስን ጻድቅን ካዳችሁ ነፍሰ ገዳዩን እንዲፈታችሁ እንዲፈታላችሁ ለምናችሁ የህይወት መገኛ ሽመ መፈልጋት የህይወት መገኛ የሆነውን ከተላችሁት ህይወት የሚገኘው በሱ ነው
دستا يميغنيو بسو نو عرفت يميغنيو بسو نو اسو يهيوت مكنيا نو يهيوت منچ نو انت دم من ادرجاچوت داري علاوكم بزي گوي مكاكل يالاچ منغدي بقى يت اندون علاوك ديت نو منغدي قينا ما انديون افلغال እንግሪስ አይናዛፍብኝ ከሱ ጋራ መኖር እንፈልጋለሁ እንትሉ ሰዎች ካላችሁ ወገኖቼ ሆይ የህይወት መገኛ መንገዱ ኢየሱስ ነው። የህይወት መገኛ መንገዱ ሌላ አይደለም መንገዱ ኢየሱስ ነው። እናንተ እኮ የገደላችሁት ሌላ አይደለም እናንተ እኮ የገደላችሁት የህይወት መገኛ የህይወት የሆነው ምንጭ ነው ወስዳችሁ አሳልፋችሁ ምን ያደረጋችሁት ይሰጣል። እናንተ ያብርሃም እንትን አብርሃም አባታችን ነው ብላችሁ የምትመጻደቁበት እሱን እኮ ነው የህይወት ሁሉ መገኛ የነሱ ሁሉ መገኛ እኮ እሱ ነው እሱን ነው አሳልፋችሁ የሰጣችሁት ገደላችሁት። ወገኖቼ ሆይ ኢየሱስ ለኔና ለእናንተ ኢየሱስ ለኔና ለእናንተ ህይወቱን አሳልፎ ሰጥቷል። ሐሳቡ ሰፊ ስለሆነ ግን ምላሽ የሰጡትን ልበልና እዛ በኋላ ልጸልይ ወርዳለሁ ከዚህ ቦታ። አሁንም ወንድሞቼ ሆይ እናንተ ይህን ያደረጋችሁት ለአለቆች ሁሉ ባለማወቅ እንደሆነ አውቃለሁ። አሁን ጦርነት እየፈጠራችሁ ያላችሁ ታይ ነው እንደስ በቀር ባለማወቅ ጠንቅ ነው ግን እንደ አባቶቻችሁ አይደላችሁ ወስዳችሁ እንደሱ አይደለም አውቃለሁ ይሄ ዕውቀት አለኝ እናንተ መካከለ። እግዚአብሔር ግን የእርሱ የሆነውን ክርስቶስን መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን ፈጽሟል። እንግዲህ ኃጢአታችን እንዲመለስ ንስሐ ምን በሉ የህይወት መገኛ እዚህ ነገር ውስጥ መግባት እንዲሆኑላችሁ የመጀመሪያው ነገር ንስሐ ምን በሉ ከሱ ጋራ እስማሙ። ንስሐ ማለት ሐሳብን አቅጣጫን መቀየር ማለት ነው። ንስሐ በቃ ከዚህ በኋላ ንስሐ ገባለሁ በዚህ በሚቀጥለው ድርጊቴ መካከለ ያልቀኝ ና ጴጥሮስ ምን አለ ስለዚህ ይሄ የህይወት መገኛ እሱ መካከለ እንድትሆኑ ህይወታችሁ በሱ ቁጥጥር ውስጥ እንዲሆን የሚጀምረው ነገር እንደዚህ አላችሁ ንስሐ ገባላችሁ። ለመዳን ትፈልጋላችሁ ህይወታችሁ ሊቀየር ትፈልጋላችሁ? አዎ አላውቅም በዚህ ሰዓት ላይ በኦንላይን እየተመለከታችሁ ያላችሁት ወንድሞቼ እህቶች በተለያየ ጥያቄ ውስጥ ያላችሁ ህይወት የጨለመባችሁ ህይወት ተስፋ ያስቆረጣችሁ ግራ ያጋባችሁ የምታደርጉትን ነገር ሁሉ ያጣችሁ በተለያየ ስራት ውስጥ ያላችሁ ዛሬ ይህ የህይወት መገኛ ላስተዋውቃችሁ ዘንድ ፈልጋለሁ። እሱ መንገድ ነው እሱ ህይወት ነው እሱ እግዚአብሔር የምንድንበት ወደ እግዚአብሔር ሐሳብ የምንጠጋበት ብቸኛ የሆነ መንገድ እሱ ብቻ ነው ኢየሱስ ክብር ለኢየሱስ ይሁን እሱ ብቻ ነው ጌታ። ስለዚህ ነው ኃጢአታችሁ ይቅርልን ዘንድ ምን በሉ ንስሐ ግቡ። ሁለተኛው እንደዚህ ይላችኋል ቁጥር 19 ላይ ከመንገዳችሁ ተመለሱ ከክፋታችሁ ተመለሱ ከምታደርጉት ድርጊት ተመለሱ ከእግዚአብሔር ጋር ተጣበቁ ከሱ ጋር ሁኑ። ሶስተኛው የህይወት መታደስ ይሆንላችኋል። እስቲ አሜን። የህይወት መታደስ ይሆንላችኋል። በሶስት መሆናችሁ በሱ ድርጊት ውስጥ መግባታችሁ የህይወት መታደስ ይሆንላችኋል። እግዚአብሔር ነገራችሁን እግዚአብሔር አሰሳሰ እግዚአብሔር ህይወታችሁን ሁሉ ሳይቀር ምን ይላል ኢየሱስ ለዘላለም ጌታ ነው ህይወትን ያደሳል። ይሄ የህይወት መገኛ ህይወትን ያደሳል።
ኃጢአታችሁን ብቻ ንስሐ ገብቶ አይደለም አይ ከመንገዳችሁ ለተመለ ህይወታችሁን ሁሉ ሳይቀር ምን ይላል ያድርሳል። ዛሬ እንደዚህ አይነት ሰዎች አላችሁ በዚህ ጉባኤ መካከል ህይወት የምታደስ ፈልጋለሁ የኔ ነገር መቀየር ፈልጋለሁ በጌታ ፊት በዚህ ሰዓት ላይ ንስሐ መግባት ፈልጋለሁ ከሱ ጋር መስማማትን ፈልጋለሁ ነገሬ እንዲቀየር ፈልጋለሁ የምትሉ ሰዎች አላችሁ በቃ የኔ ታሪክ በቃ በዚህ ጋር እዚህ ጋር እንዲቆም ፈልጋለሁ እሱ በህይወቴ ላይ አለቃ ሊሆን ያስፈልገኛል የምትሉ ሰዎች አላችሁ ዳዊት አንድ ቦታ ላይ ለግን በተቀደሰ መቅደሴ ላይ አለ ንጉሴን ምን አልኳለ ሾምኳለ በቃ እሱ በልቤ ላይ ሾሞ ገኖ እንዲታይ ፈልጋለሁ የምትሉ ሰዎች አላችሁ ወገኖች እሱ የህይወት መገኛ ነው ሌላ የለውም አማራጭ ሌላ መንገዶች የለውም ወገኖቼ ወይ ይህን ፕሮግራም ሰምታችሁ የመጣችሁ በዚህ ጉባኤ መካከል ላይ ካላችሁ እግዚአብሔር እኔንም እንዲታረቅኝ ይፈልጋለሁ በክርስቶስ ህይወቴ እንዲቀየር ይፈልጋለሁ እንብትሉ ሰዎች ካላችሁ ወገኖቼ ሆይ እሱ ህይወታችሁን ሊያድስ ዛሬም መንፈሱ በመካከላችሁ አለ። እንዲሁ ደግሞ አቅም ያጥላት ጌታን ስታመልኩ የነበረ ጌታን ስታገለግ ግን በተለያየ ጥያቄ ውስጥ ሆናችሁ ወደ ኋላ የተመለሳችሁ ሰዎች ካላችሁ አሁን ህይወት አቅቶኛል መራመድ አቅቶኛል መጸለይ አቅቶኛል ደክም ያለው ኃይል የለኝም የምትሉ ሰዎች ካላችሁ እናንተንም ዛሬ ይሄ ጌታ ያድሳችኋል እናንተንም ዛሬ ይሄ ጌታ ይቀይራችኋል ይለውጣችኋል እስቲ ሁላችንም ይሄንን እያሰብን እንጸልይ እስቲ